ክርስቲያኑ የመቤታችን ተአምር መስማት ቀላል አይምሰለው፣ የከበረ ገናና ነውና ወንዶችም ሴቶች ወደ ግዝት እንዳይገቡ መስማት ያስታውሩ። አስቀድመን ተናገር የታወቀ ምክንያት ኃጢአት ደዌ ካልተለጠሩ በዚች ቀን ተአምሯን ሰምቶ የሚቻለው ስጋውን ደሙን ይቀበል። ስጋውን ደሙን መቀበል ካልተቻለው ተአምሯን ሰምቶ ወደ ቤቱ ይሂድ። ስጋውን ደሙን እንደተቀበለ የሆንለታ ይደረግልኛል በማለት ይሰማ። ስጋው ደሙን እንደተቀበለ የሆንለታል ይደረግልኛል በማለት ቢሰማ የእመቤታችንን ቃል ኪዳን ታምሯን የሚንቁ ግን የወልድ እግዚአብሔርን ሰው መሆን ከማመን የወጡ ናቸው። ከክርስቶስ ወገኖች ከምዕመናን ጋር አይቆጠሩም። በጴጥሮስና በጳውሎስ በቃላቸውም ስልጣን ፈጽመው የተወገዙ የተለዩ የተረገሙ ናቸው እንጂ አባ ሚካኤል አባ ገብርኤል በምንባል በእኛም በቃላችን ስልጣን ፈጽመው የተወገዙ የተለዩ ይሆኑ። እኛም የእነሱን ስልጣን ይዘናልና ወልድ በጌትነት ውስጥ ይመጣል ለዘላለሙ በሆነ የእመቤታችንን በዓሏን እንደው ሰንበት የማያከብረው ስለዚህ በማይፈታ በጽኑ ስልጣን ፈጽመን አወገዝን። የእመቤታችን በዓላቶቿን የሚያከብር የታዘዘውን የሚሰራ በዚህ መጽሐፍ የተጻፈውንም የሚፈጽም ግን እስከ ዘላለሙ ድረስ የተባረከ ይሆን። አዩ ያስተሰርይልን ዘንድ ለምኝልን። አሜን።